አይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመር ዋና ዋናዎቹን በቅድሚያ በአማራ ክልል በከተሞች ውስጥ የሚፈጸሙ የቦምብ ጥቃቶች አሁንም እንደቀጠሉ ናቸው የፋኑ አመራሩ አቅማችን የታየበት የአንድ ዓመት ውጊ አድርገናል ሲሉም ተደምጧል ዝርዝሩን ይዘናል በኡሩሚያ ክልል የተጠራውን አድማ ተከትሎ ሀገራትና ተቋማት ማስጠንቀቂያዎችን እየሰጡ ናቸው ይህ በእንዲህ እንዳለ በክልሉ ሰሜን ሸዋ ሸገር ሲቲ አካባቢዎች ዛሬ የስልክ ና የኢንተርኔት እንደዚሁም የድምፅ አገልግሎት ዝግ ሆኖ መዋሉ ተሰምቷል ታደምጡታላችሁም የትግራይ ህዝብን አንድ ማድረግ የሚችለው የግዛይ መንግስቱ ነው ሲሉ ሌትናንት ጀነራል ጻድቃን ገብረትን ሳኤ ተናገሩ የግዛይ መንግስቱ ምክትል ፕሬዝደንት ፓርቲዎች አባሎቻቸው ጅም ጠቅላላ ህዝቡን የሚያስጨንቁ ተደርገው መወሰድ የለባቸውም ብሏል ይህንንም ይዘናል የአለም ሀገራትም የሆን አለም አቀፍ ተቋማት በሀገርነት ከማያውቋት ሶማሌላንድ ጋር የመግባቢ ያውል ተፈራርሞ ወደብ ባገኙ የሚለው የብልጽግናው መንግስት የወደ ፍላጎቴን ተገቢነት ተወቂ ሊሲል ቻይናን መጠየቁ ተሰማም የቻይና መንግስት የመግባቢያውሉ ከተፈረመ በኋላ በሰጠው መግለጫም ከሞቃድሾ አስተዳደር ጎን እንደሚቆም ማሳወቁም አይዘነጋም ሌላኛው መረጃችን ነው ለአመታት ብልጽግና ያለ ፍርድ በእስር ያቆያቸው የኦነግ አመራሮች ተለቀቁም የአቶሽ መልስ አብዲስ አስተዳደር የፍርድ ቤት ትእዛዝን በመጣስ ለአራት ዓመታት እነዚህን አመራሮች በወህኒ ቤት አቆይቷቸውም ነበር አላችሁም የሩሲያው ፕሬዝደንት አጣን አሉ። ፕሬዝደንት ፑቲን ግስጋሲያችንን ጨምረናል በመስራቃዩ ክሬን የምናደርገው ማጥቃትም የሚገታው ጠፍተዋል ብለዋል የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ ሰናይ ጊዜ ይሆንላችሁ በአማራ ክልል ከተሞች ውስጥ የሚፈጸሙ የቦምብ ጥቃቶች አሁንም እንደቀጠሉ ናቸው የፋኑ አመራሩ አቅማችን የታየበት አንድ አመት ውጊ አድርገናል ሲሉ ተደምጧል በክልሉ ከሰሞኑ ሰፊ የመገናኛ ብዙሀንን ትኩረት ያገኘው የምዕራብ ጎንደሩ የመተማ ዙሪያ ውጊያ ዛሬም ቀጥሉ ነው የዋለው ትናንት ጋብ ብሎ የነበረው የታክስ ልውጡ ዛሬ በርትቶ ስለመዋሉ ምንዋሪዎቹ ተናግረዋል በሰሜን ወሎ ዞን ጎብያ አካባቢ ምቃኑን በከባድ መሳሪያ ጭምር የታገዘ ውጊያ ነው የተደረገው በዛው በወሎ ውጫሌ አቅራቢ ያየ ክልሉ የጸጥታ ኃይሎችን ጭነው ይጓዙ የነበሩ ተሽከርካሪዎች በፋኖ ኃይሎች ተይዘዋል በክልሉ በከተሞች ውስጥ የሚፈጸሙ የቦምብ ጥቃቶች ያለፉ ሳምንታት ገጽታዎችም ነበሩም። ወልዲያና ባህርዳር በዚህ ረገድ በግንባር ቀደምትነት የሚጠቀሱም ናቸው ዛሬ ደግሞ በሰሜን ሸዋ ዞን ሸሮ ቤት አንድ ፖሊስ ጣቢያ ላይ ተመሳሳይ ድንገተኛ ጥቃት ተፈጽሞም በጸጥታ አካላት ላይ ጉዳት መድረሱ ተነግሯል እንዲህ ባለመልኩ ከአንድ ዓመት በላይ የዘለቀው የክልሉ ጦርነት የፈጠረው ቀውስን ያክል የፋኖ ኃይሎች ከባድ መሳሪያዎችን ጭምር እንዲታጠቁ ስለማድረጉም ይገለጻል የፋኖ አመራሩ ዘመነ ካሴም አቅማችን የታየበትና ወደ አሸናፊነት የተቃረብንበት ነው ሲሉ ተደምጧል ብዙ አውደ ውጊያዎችን እያሸነፍን መጠን የአጠቃላይ ድላችን ዋዜማ ላይ ተገኝተናል ዛሬ አቅምና ማንነታችን አሳይተናል ሊቀብሩም ብዙ ዘመናት የተጣደፉ ኃይሎችን ወደ መቃብራቸው እያጣደፍናቸው እንገኛለን ነፃነታችን የአፍንጫችን ያክል ቅርብ ነው በእርግጥ በክልሉ የቀጠለው ጦርነት ሀቀኛ ፖለቲካዊ መፍትሄ ሰጠው ዘንድ የሚጠይቁት በርካታዎች ናቸው ድርድር ለማመቻቸት በሚል የተቋቋመው የሰላም ካውንስል ደግሞ እስካሁን ስኬታማ ተግባርን ማከናወን እንዳልቻለ የተለያዩ ምክንያቶችን በማስቀመጥ ሲገልጽ ይደመጣል ይህንን ተከትሎም ለአፍሪካ ህብረት ለኢጋድ ና ለአሜሪካ ኤምባሲ ደብዳቤዎችን ማስገባቱ ይታወሳል የድጋፍ ጥያቄ ደብዳቤዎች ትናንትም ስድስት የሚሆኑ የሰላም ካውንስሉ አባላት አምባሳደር ኤርቢን ሲንጋን ማሲንጋን ጨምሮ ከስድስት የአሜሪካ ኤምባሲ ሰዎች ጋር ተነጋግሯል በተመሳሳይ ዕለትም የኢጋድ ጽፈት ቤት ኃላፊ ጋርም እንዲሁ ውይይት ማድረጋቸውን የተገለጹም በኦሮሚያ ክልል የተጠረውን አድማ ተከትሎ ሀገራትና ተቋማት ማስጠንቀቂያ ወጡ ይህ በእንዲ እንዳለ በክልሉ ሰሜን ሸዋ ሸገር ሲቲ አካባቢዎች ዛሬ የስልክና ኢንተርኔት እንደዚሁም የድምፅ አገልግሎት ዝግ ሆኖ መዋላቸው ተሰምቷል የኦሮሞ ነጻነት ጦር አካል የሆነውና ብሄራዊ የኦሮሚያ ወጣቶች ንቅናቄ ወይም የኦሮሞ ነጻነት ቄሮ በሚል ስያሜ የሚጠራው እንቅስቃሴም ከነገ ጀምሮ በክልሉ የትራንስፖርት የስራና ግብይት ተግባራትን ስለመከልከሉ አሳውቁም አድማ መስራቱ ይታወሳል ይህንን ተከትሎ የተለያዩ ሀገራትና ተቋማት ማስጠንቀቂያዎቻቸውን እያወጡ ናቸው ብሪታንያ ደግሞ አንዷ ስትሆን ዜጎቿ በክልሎ ውስጥ ከነገ ጀምሮ እንዳይንቀሳቀሱ ስትል ነው የገለጸችው የውጭ ጉዳይ መስሪያ ቤቱ ያወጣው ማስጠንቀቂያ አውራ ጎዳናዎች በታጣቂ ቡድኑ ኢላማ ሊሆኑ ይችላሉም እና ሌሎች እንቅስቃሴዎች የተገደቡ ሊሆኑ ይችላሉም ስለሆነም ጉዞ ከማድረግ ተቆጠቡ ሲል ገልጿል የተባበሩት መንግስታት የተለያዩ ተቋማትም ለሰራተኞቻቸው ተመ ሳሳይ መልእክትን አስተላልፏል ሰራተኞቹ አደጋ ቢገጥማቸው የሚያገኙባቸውን መስመሮችን ጭምር በመጠቆም ይበ እንዳለ ዛሬ በኦሮሚያ ክልል ሰሜን ሸዋ ዞን በጠቅላላው ና ከተማ አስተዳደር ስሉልታ ክፍለ ከተማም ከረፋዶ አራት ሰዓት ጀምሮ የኢንተርኔት ኔትወርክ ና የሞባይል የድምፅ አገልግሎት ሙሉ በሙሉ ተቋርጦ መዋሉ ተሰምቷል በነዚህ አካባቢዎች ኔትወርኩ የጠፋበትን ምክንያት እንደማያውቁም ዋዘማ ያነጋገራቸው ምንጮች ገልጿል ሰሜን ሸዋ ዞን በመንግስት ወታደሮች ና ነጻነት ሰራዊት መካከል ያ ውጊያ ከቀጠለባቸው ስፍራዎች ውስጥ የሚጠቀስ ነው የዛሬው ኔትወርክ ተዘግቶ ምክንያቱ ከአድማው ጋር የተያዘ ሌላ የሚለው ግን አልታወቅም አድማውን የጠራው የነጻነት ጦሩ የወጣቶች ወደ አዲስ አበባ የሚደረጉ የትራንስፖርት እንቅስቃሴዎች ከሌሎች ክልሎች ጋር የሚያስተሳስሩ መንገዶች ዝግ ይሆናሉ ከቤንሻንጉል ጋምቤላ አማራ ደቡብና ዳማ ክልሎች ጋር ከሚያስተሳስሩ መንገዶች በተጨማሪም ወደ ሞያሌ ኬንያ የሚ የሚያገናኘው መንገድም የሚዘጋ ይሆናል ሲል ማሳወቁ ይታወሳል የመንግስት መስሪያ ቤቶች ባንኮች ሆቴሎች ገበያዎችም እንደዚሁም የተፈቀዱ በሚል ከጠቀሳቸው መካከል ግን አምቡላንሶች ነፍሰ ጡር ሴቶችን ያዙ ተሽከርካሪዎች አድማውን ለመዘገብ የሚፈልጉ የሀገር ውስጥና አለም አቀፍ ጋዜጠኞች እንደዚሁም ለእሬቻ በአል የሚደረጉ ጉዞዎች ናቸው ብሏል የብልጽግናው መንግስት አድማውን በተመለከተም ያለው ነገር የለም የትግራይን ህዝብ አንድ ሊያደርግ የሚችለው የእግዚአ መንግስቱ ነው ሲሉ ሌትናንት ጀነራል ጻድቃን ተናገሩም የእግዚአ መንግስቱ ምክትል ፕሬዝደንት ፓርቲዎች የአባሎቻቸውን ጅም ጠቅላላ ህዝቡን የሚያስጨንቁ ተደርገው መወሰድ የለባቸውም ብሏል የእግዚአ መንግስቱ ባለስልጣናት ወደ ስልጣን ከመጡ ከአንድ አመት ከመንፈቅ በኋላም ወደ ተለያዩ የክልሉ አካባቢዎች እየተዘዋወሩ ነዋሪዎችን እያነጋገሩ ነው በሚገኙባቸው መድረኮች የሚቀርቡላቸው ጥያቄዎችም ተመሳሳይና አንድ አይነትነት ያላቸው ሲሆኑም በጥቅሉ ሲጨ ከተጠመቁም ከ2013 በፊት ወደ ነበርንበት መልሱን የሚሉ ናቸው ተፈናቃይና የትግራይ ግዛት ይመለስ አመራሩ ፖለቲካዊ ልዩነቱን አጥብቦ ለህዝብ ችግር መላይስጥ ጊዜ መንግስቱ የሰላም ስምምነቱን ለማስተግበር ቁርጠኝነት ይኑሮ ወዘተ የሚሉትን ጥያቄዎች ለሚያቀርቡ ነዋሪዎችም አንድ አይነት መልስን እየሰጡ የቀጠሉት የመስተዳድሩ ሹሞች ዛሬም በደቡባዊ ትግራይ ህዝባዊ ውይይትን አድርገዋል በማይጮው ከተማ በተካሄደው ውይይት ላይ ከተሳታፊዎች ለተነሳላቸው ጥያቄ ምላሽ የሰጡት መከተል ፕሬዚደንቱ ሌትናንት ጀ ራል ጻድቃን የሰላም ስምምነቱ አለም አቀፋዊ ስምምነት ነው ትግራይን ከአለም ጋር የሚያገናኝ ውል ነው ያሉ ሲሆን ይህንን ስምምነት ጠብቆ ማስተግበር የመስተዳድራቸው ተልእኮ መሆኑን ደጋግሞ አንስቷል የሰላም ስምምነቱ በሙሉ ወደ ተግባር አላስገባንም የሚሉት ጀነራሉም ችግሮቻችንን በሰላም እንድንፈታና አለምም ችግራችንን እንዲሰማ የሚረዳን ነው ሲሉ ገልጸውታል አሁን በአመራር ውስጥ ያለው ልዩነትም የፕሪቶሪያው ስምምነትን ጠብቀን ችግሮቻችን እንድንፈታ እናድርግ ወይንስ ይህንን ወደ ጎን ብለን በጦርነት እንፍታው ነው ወደሚል መጥቷል በማለት ሁለት ጎራ ያለ መሆኑንም ጠቁሟል እኔና ጌታቸው ደቡብ አፍሪካ ሄደን የሰላም ስምምነቱን ከብዙ ጭቅጭቅ በኋላ ፈርመናል አሁን ግልጽ የሆነልን ነገር የፕሪቶሪያው ስምምነት እነዚህ ሰዎች ሂደው ቢሆን ኑሮ እንደማይፈርሙት ነው አሁን ውሉ ፈርሷል ሌላ መንገድ እንከተል እያሉ ነው በማለት በስም ያልጠቀሷቸውን አካላትንም ወንጅለል ስምምነቱ የሰጠን እድል እየተጠቀምን ለአለም ጥያቄያችንን እያቀረብንና ለ አለምም እያሰማን የደረሰብንን በደል እያከምን እንሂድ ወይንስ ሌላ መንገድ እንከተል የሚለው አሁን የልዩናታችን ምንጭ ሆኗል ሲሉም በጽኖ ተናግሯል በጊዜያዊ አስተዳድሮ ውስጥ ያለን መሪዎች በሰላም ስምምነቱ አማካኝነት ከአለም እየተገናኘንና ከህዝባችን ጋር እየተመካከርን ሰላማችንን አጽንተን እንስራ ነው እያልን ያለ ነው በማለትም የእርሳቸው ጎራ ከየተኛው ወገን እንደሆነ ግልጽ አድርገዋል። የፖለቲካ ድርጅቶች አባሎቻቸው ናቸው ያሉት ምክትል ፕሬዚደንቱም እኔም የተሳተፍኩበትና እድሜ ጉባኤን ያሳለፍኩበት ትግል በመንግስትና በፓርቲ መካከል ልዩነት እንዳይኖር አድርጎታል መንግስት ግን የሁሉምና የትግራይ ህዝብ ነው መሆን ያለበት ፓርቲ የአባሎች ጭንቀት ጉዳይ ነው ብለል በዚህም ስምምነት መሰረት አንድ ድርጅት ብቻውን የሚቆጣጠረውና የሚይዘው መንግስት ሊኖር አይገባም ስምምነቱም ሁሉን አሳታፊ ይሁን ይላል እነርሱ ግን አንድ ድርጅት እስካልተቆጣጠረው ድረስ አይቻልም ነው የሚሉት ይህ ግን ብዙ የሚያስጉዘን ሳይሆን ከአለምም የሚያጋጭን ነው ሲሉም እነርሱ የሚሏቸውን ኃይሎች ኮንነዋል ህዋትን እወዷለሁ የሚሉት ጀኔራሉም ከድርጅቱ ከወጡ ብዙ ዓመታት መቆጠራቸውን አስታውሰው አሁን ስለ ትግራይ ህዝብ ድርጅቱ ደግሞ ስለ አባላቱ ይጨነቅ ብለዋል ጊዜያዊ መንግስቱ የሁሉም ትግራዊ መንግስት ነው ሲሉም አብራርተዋል ስለ ህዋት አያገባን ማለት አይደለም የግድ ይለናል ግል ያጠናክሩትም ሆነ ሊያርሙት የሚገባቸው አባሎቹ ናቸው ብሏል። ችግሮቻችንን መፍታት የምንችለው አንድ ሆነን ነው የሚገባንም ነው አሁን አንድ ሊያደርገን የሚችለው ደግሞ የጊዜዊ አስተዳደሩ ነው በማለትም በምክትል ፕሬዚደንትነት የሚመሩትን ጊዜዊ መንግስት ያለው ኃላፊነትን የላቀ መሆኑን አስቀምጧል የአለም ሀገራትም ይሁን ተቋማት በሀገርነት ከማያውቋት ሶማሌላንድ ጋር የመግባቢ ያውል ተፈራርሞ ወደብ አገኘው የሚለው የብልጽግናው መንግስት የወደብ ፍላጎቴን ተገቢነት ወቂሊ ሲል ቻይናን መጠየቁ ተሰማ የቻይና መንግስት የመግባቢያውሉ ከተፈረመ በኋላ በሰጠው መግለጫም ከሞቃድሾ አስተዳደር ጎን እንደሚቆም መግለጹ የሚዘነጋ አይደለም ታሳ 22 2016 ከሶማሌላንድ ጋር የመግባቢያ ውል ከተፈራረመ በኋላ በርካታ ሀገራትና ተቋማት ውሉን ህገወጥ በማለት ሲቃወሙት እንደነበር አይዘነጋም ከነዚህ ውስጥ አንዷ ቻይና ስትሆን የሀገሪቱ መንግስትን በወቅቱ በሰጠው መግለጫ ሶማሌላንድን ያካትተውና በ960 የተመሰረተውን የሶማሊያን ግዛት እውቅና እንደሚሰጥ አሳውቁም ይህንን በጣሳኳን የሚሰሩ ተግባራትን እንደማያበረታት በርካታ ገልጾ ነበር ሚኒስትሮቻቸውን ይዘው በቻይና አፍሪካ ጉባኤ ላይ እየተሳተፉ የሚገኙት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ግን ይህንኑ የወደብ ይገባናል ጥያቄ ይዘው መቅረባቸው ተሰምቷል የባርበር ችግራችንን ተረዱልን ያሉት ጠቅላይ ሚኒስትር አብይ ወደብ የምንፈልገው ብዙ ህዝብ ስላለን ነው በማለትም የተለመደውን መከራከሪያ ማቅረባቸውን የውጭ ጉዳይ ሚኒስትሩ ታያዝ ቀስላሴ ተናግሯል ለምን ኢትዮጵያ በር የሚያስፈልጋት መሆኑን ክቡር ጠቅላይ ለፕሬዚደንት ሽሽፕኝ አስረድተዋል ምክንያቱም ስ ድሪቨን ባይ ድራይቭ የሚደረግ ነው ሁለተኛ ደግሞ የዓለም አቀፍ ጅወት ፖለቲካ ደግሞ ዲማንድ የሚያደርገው የሚጠይቀው ሴኪሪቲ ስላለ ከጸጥታ ስጋት ዓለም አቀፋዊ ጸጥታ ስጋት በማያያዝ አስረድተዋል አለም ባንክና አይኤምኤፍ እናት ናቸው በማለት የቻይና ብድር እዳና የአገር ሸክም ነው ሲል የነበረው የብልጽግኑ አገዛዝ በቻይና ባንኮች ና ብድሮች ተጀመሩ የልማት ስራዎችን አቁሙም ሀገሪቱን በልዩ ልዩ መንገድ ሲያወግዝ እንደነበር ማይዘነገም የቻይና ስራዎች ና ምርቶች በተለያዩ አለም አቀፍ የመገናኛ ብዙሀን ጭምር ሲያጣጥሉ የነበሩት ጠቅላይ ሚኒስትር አብይ ለፕሬዚደንት ሺጂንፒንግ በንባብ ባቀረቡት ሪፖርት ግን ቻይና ማበድሯን ማድነቃቸው ተሰምቷል በጉዳዩ ላይ አጫጭን ማብራሪያ የሰጡት አቶ ታየና የገንዘብ ሚኒስ ሚኒስትሩ አህመድ ሺዴም ቻይና አድንቀናለች እድገታቸው ጥቂት ሀገራት ብቻ የሚያሳኩት ነው ብለናለች ወዘተ ሲሉም ተደምጧል ይሁን እንጂ በውይይቱ ዙሪያ ከቻይና ባለስልጣናት በኩል የተባለ ነገር የለም ለአመታት ብልጽግና እያለ ፍርድ በስር ያቆያቸው የኦነግ አመራሮች ተለቀቁም የአቶዎች መልስ አብዲስ አስተዳደር የፍርድ ቤት ትእዛዝን በመጣስ ለአራት አመታት በሆኑ ቤት አቆይቷቸዋል በእርግጥ ሳናጣራና ስርም ብሎ ወደ ስልጣን የመጠው አገዛዝ ሳያጣራ ማሰር ቀርቶ ሳያጣራ በርካቶችን በመግደል ነው የሚታወሰው የኦነግ አመራሩ ህይወታቸውን ከተነጠቁ አመራሮች አንዱ ሲሆኑም ለአመታት እስር ቤት የነበሩ ሌሎች የድርጅቱ አመራሮች ደግሞ ዛሬ ተፈቷል ከእስር የተፈቱት የፓርቲው አመራሮች አብዲ ረጋሳም ለሚቤኛ ሚካኤል በረን ኬኔሳ እያና ገዳ ኦልጅራ ና ገዳ ገቢሳ ናቸው እያንዳንዳቸው ዋስ እንዲያዘጋጁ ተነግሯቸው ታስረውበት ከነበረው ቡራዩ ወደ ፖሊስ ኮሚሽን ተወስደው እንዲፈቱ ተደርጓል ምን የተባለም። ፍርድ ቤቱ በተደጋጋሚ እንዲፈቱ ውሳኔ የሰጠ በመሆኑ አዲስ የሰጠው ውሳኔ የለም አመራሮቹ ዛሬ የተለቀቁት ግን በፖሊስ ፈቃደኝነት ነው ከሰሙኑ አቶ ሽመልስ አብዲሳም ሸኔፍ ሀኑን ለመዋጋት አልተባበርም አለን ባሉበት ንግግራቸው ወቅት እነዚህ አመራሮችም እንደሚ ሁለቱ ጠቁመው ነበር አመራሮቹ ፍርድ ቤት እንዲፈቱ የሰጠው ትእዛዝ ተፈጻሚ ሳይሆን ለአራት ዓመታት በእስር ቆይቷል በ2012 ላይ የጀመረው የአመራሮቹ ስር በካቲቶር የኦነግ ስራ አስፈጻሚ ኮሚቴ አባል የሆኑት አብዲ ረጋሳ በቡራዩ ከተማ ውስጥ የፖሊስ መኮንንን በመግደል ወንጀል ተጠርጥሮ በቁጥጥር ስር መዋላቸው ይታወሳል ከሁለት ወራት በላይ አመራሩ የት እንዳሉ ቤተሰቦቻቸውና ጠበቆቻቸው እንደማያውቁ ፓርቲው በወቅቱ ማሳወቁም አይዘነጋም በኋላ ላይ ለስምንት ወራት ከቤተሰብ ሳይገናኙ እንዲቆዩ ወደ ተደረጉበት ገላን የሚገኝ ልዩ ኃይል ካምፕም ተወስዷል በኦሮሚያ ክለል ቢያን ስምንት የተለያዩ እስር ቤቶች ውስጥም ታስሯል በሰኔ ወር 2012 የአርቲስት አጫሉ ሁንዴሳ ግድያን ተከትሎም ለሚገመቹ ዳዊት አብደታ ኬኔ ሳያና ሚካኤል በረን ና በርካታ የኦሮሞ ታዋቂ ሰዎች ና ጋዜጠኞች በኦሮሚያ ፖሊስ ለእስርም ተዳርጓል ሚካኤል በረን ኬኔ ሳያና ዳዊት አብደታ ለሚበኛና ገዳገቢሳን ሰላሳን ጨምሮም የኦነ ከፍተኛ አመራሮች በኦሮሚያ ክልል ሞጆ አዋሽ መልካሳ ገላን ሰበታ ና ቡራዩን ጨምሮም በርካታ መደበኛ ባልሆኑ ማቆያማ አካላት ውስጥም ታስረው ቆይተዋል የሩሲያው ፕሬዝደንት ቪላዲሚር ፑቲን የሚያስቆመን አጣን አሉ ፕሬዝደንቱ ውግ ስጋሴያችንን ጨምረናልን ብለዋል የሩሲያው ፕሬዝደንት ቪላዲሚር ፑቲን ሀገራቸው በምስራቃዊ ዩክሬን የምታደርገውን ማጥቃት የሚገታው ጠፍቷል ያሉ ሲሆን ተጨማሪ ዞታዎችን ስለመቆጣጠራቸውም ገልጿል ፕሬዝደንት ፑቲን የጠላት አላማ ተደናግጠን በወሳኝ ስፍራዎች ጦርነት እንድናቆምና ከሌሎች አካባቢዎች ወደ ኩርስክ ወታደሮችን እንድናሰማራ ነበር ግን አልተሳካም ብለዋል የሩሲያ ወታደሮች ከአንድ ወር በፊት የሀገራቸውን ድንበር ጥሶ የገባውን የዩክሬንን ጦሮን ለማስወጣት ቅዱስ ግዳጅ ተሰጥቷቸዋል ሲሉ መደመጣቸውንም ሮይተርስ ጽፏል የዩክሬን መንግስት በበኩሉ የኩሩስኩ ዘመቻ ሩሲያን ማስደንገጡን ይገልጻል ፑቲን እና የሩሲያ ሹማምንት በበኩላቸው ኬብ ሁለት ዓመት ባለፈው ጦርነት ትልቁ የታክቲክ ስህተት መሆኑን ተናግሯል ለሩሲያ ጦርነቱ ወደ ራሱ አግዛት ወስደናታል ያሉት የዩክሬኑ ፕሬዚዳንት ቮልዳሚር ዜሌንስኪም ጦራቸው በኩሩስክ ክልል ይዞታውን አስፋፍቶም በቀጣይ ከሞስኮ የሚቃጣበትን ጥቃት መከላከል ምሽግ እንደሚገነባም ተናግረው ነበር የሩሲያዋቻቸው ፑቲን ግን ቁጥራቸውን ያልጠቀሷቸው የዩክሬን ወታደሮች ተደምስሰው ከኮርሱ ክልል እየወጡ ናቸው ባይ ናቸው የዩክሬን ግዛት 18 በመቶ የተቆጣጠረችው ሩሲያም ወቅታዊ የኮርሶ ዘመቻም ከኬብ ጋር ለድርድር የሚያስቀምጥ አይደለምም ብላለች ፑቲን ቻይና ህንድና ብራዚል ሀገራቱን ሊያደራድሩ እንደሚችሉና በጦርነቱ መጀመሪያ አካባቢ በቱርክ ኢስታንቡል ስምምነት ተደርሶባቸው የነበሩ ጉዳዮች የንግግር መነሻ መሆን እንደሚችሉ ገልጸዋል ገልጿል የተወደዳቸው የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር መልካም ቆይታ ይሁንላችሁ